11 የግል ትምህርት ቤቶች ፍቃዳቸውና ወቅናቸው ተሰረዘ። ሰላም ሰላም ወደ ፍሌበር ቲዩብ ተከታታዮቻችን፣ በዛሬው ቪዲዮአችን ከላይ በረሱ ለመጥቀስ እንደሞከርነው ያው የ2014 የትምህርት ዘመን ሊጀመር ጥቂት ቀናቶችና ጥቂት ሳምንታቶች ይቀሩናል። እነዛን ትምህርት ቤቶች ግን አሁን ከተሰረዙት ፍቃዳቸው ከተሰረዙት ትምህርት ቤቶች ነው ወይስ አይደለም ይለውን በዛሬው ቪዲዮአችን እናሳያችኋለን ማለት ነው። የአዲስ አበባ ከተማ አስተዳደር የትምህርት ስልጣና ትራት ሙያ ብቃትና ምዘና ማረጋገጫ ባለስልጣን ከመስፈርት በታች ሲሰሩ ነበሩ ያላቸውን 8 ቅድመ መደበኛና ኬጂ ማለት ነው 3 የመጀመሪያ ደረጃ የግል ትምህርት ቤቶችን ፍቃድና አውቅና መሰረዙን አስተዋውቋል። ባለስልጣኑ ዋና ስራ አስኪያጅ የሆኑት ወይዘሮ ሸዊት ሻንካ ሐሙስ መስከረም 6 ቀን 2014 ዓ.ም ተመረጥ በሰጡት መግለጫ ባለስልጣኑ የ2014 ዓ.ም የትምህርት ዘመን ከመጀመሩ በፊት ባደረገው ጥናትና ክትትል የ824 የግል ትምህርት ቤቶችን ብቃታቸውን የመፈተሽና የማረጋገጥ ስራ ማከናወኑን አስረድቷል ማለት ነው። ያው የባለስልጣኑ የራሱ የሆነ ክራይቴሪያዎች አሉት አንድ ትምህርት ቤት ብቃቱን የሚፈትሽበት ማለት ነው። ከነዚህ ከ824 የግል ትምህርት ቤቶች ውስጥ 723 ትምህርት ቤቶች 75% ወይም 75% እና ከዛ በላይ ውጤት በማምጣት የፍቃድና የውቅና ማረጋገጫ ምስክር ወረቀት እንደተሰጣቸው የገለጹት ዋና ስራ አስኪያጇ 61 የሚሆኑ ትምህርት ቤቶችን በማስጠንቀቂያ አሳልፈዋል። እንዳልኳችሁ የትምህርት ቤቶችን ብቃት የሚፈተሽበት የራሱ የሆኑ ኳሊቲዎች አሉ፣ የራሱ የሆኑ ኢንዲኬተሮች አሉ። ከነዛ ውስጥ ኢንዲኬተሮቹ 75% እና ከዛ በላይ ያመጡ 723 ትምህርት ቤቶች ያው ፍቃድ ተሰጥቷቸዋል። ከነዛ ውስጥ ደግሞ 61% የሚሆኑት ደግሞ በማስጠንቀቂያ ደብዳቤ ተሰጥቷቸው ያው ስራቸው እንዲቀጥሉ ተደርጓል ማለት ነው። ቀሪዎቹ ደግሞ የማጣራት ስራ እየተሰራ እንደሆነ አብራርተዋል። ማስጠንቀቂያ ከደረሳቸው ትምህርት ቤቶች መካከል 29 ቅድመ መደበኛ ወይም ኤኬጂ ትምህርት ቤቶች ሲሆኑ 28 የመጀመሪያ ደረጃ እና 4 ሁለተኛ ደረጃ ትምህርት ቤቶች መሆናቸውን ወይዘሮ ሸዊት ገልጸዋል ማለት ነው። የ2013 ዓ.ም የትምህርት ዘመን ከመጀመሩ በፊትም 65 ትምህርት ቤቶች ማስጠንቀቂያ እንደተሰጣቸው፣ ከነዚህም ውስጥ 60 የሚሆኑት ደረጃቸውን አሻሽለው እውቅናና ፍቃድ እንዳገኙ፣ ቀሪዎቹ 5 ደግሞ ደረጃቸው ማሻሻል ባለመቻላቸው ምክንያት ፍቃድና ውቅናቸው ሊሰረዝ መቻሉን አስተውሏል። አንዳንድ ትምህርት ቤቶችም ፍቃድና ውቅና ሳይኖራቸው በጎድ መንገድ ተማሪዎችን ለማስተማር ሲንከሳቀሱ እንደነበር ያስተውሉት ወይዘሮ ሸዊት ወላጆች ይህንን በመገንዘብ ፍቃድና ውቅና የተሰጣቸው ትምህርት ቤቶች ላይ ልጆቻቸውን እንዲያስተምሩ ትሪ አቀርባል ማለት ነው። ስፔሻሊ በዚህ ሰዓት ላይ በጣም ፌክ የሆኑ የንግድ ፍቃዶችን ፌክ የሆኑ ከትምህርት ቢሮ የተሰጣቸው ፍቃድ አለ ማለት ያው ባልሆነ ፍቃድ ልጆችን እየመዘገቡ እያስተማሩ የሚገኙ ትምህርት ቤቶች አሉ። ያንን ደግሞ ወይዘሮ ሸዊት በሰጡት ቃለ መጠይቅ አረጋግጡልናል። እውቅና የተሰጣቸው ትምህርት ቤቶችም የተሰጣቸውን የእውቅናና የፍቃድ ደብዳቤ በሚታይ ቦታ ላይ በመለጠፍ አገልግሎት እንዲሰጡ፣ ከዚህ ጋር ተያይዞ ባለስልጣኑ በየክፍለ ከተማው ያሉትን ቅርንጫፎች በመጠቀም ለማህበረሰቡ ግንዛቤ የሚሰጥ እንደሆነ ተናግረዋል። የእውቅና ፍቃዳቸው የተሰረዘባቸው ትምህርት ቤቶች ዝርዝራቸውን አሁን እንገልጻለን። አብዛኞቹ ያው ከቦሌ ክፍለ ከተማና ከንፋስ ስልክ አቃቂም አሉ ከየክፍለ ከተማ ማለት ነው። አብዛኞቹ ግን ያው ቦሌ ክፍለ ከተማ የሚገኙ ሲሆን ከነዚህም ውስጥ በአንደኝነት ደረጃ የተቀመጠው ሱፐር ኪድስ አካዳሚ ነው። ሌላኛው ደግሞ ኢንዱራንስ አዲስ ነው። ሶስተኛ ኤልሻዳይ ወረዳ 12 ነው። አራተኛ ደግሞ ጽሾን ወረዳ 9። አምስተኛ ኪሳስ እና ሮሆቦት ቅድመ መደበኛ ደረጃ ትምህርት ቤቶች እንዲሁም ሃሞና የመጀመሪያ ደረጃ እና መሙዝ የመጀመሪያ ደረጃ ትምህርት ቤቶች ናቸው። ከንፋስ ስልክ ላፍቶ ክፍለ ከተማም ሁንዴ ጉዲና የመጀመሪያ ደረጃ እና ማይ ፊፋ ቅድመ መደበኛ እንዲሁም በአቃቂ ቃሊቲ ክፍለ ከተማ አዶናይ ቅድመ መደበኛ ትምህርት ቤት መሆናቸውን ጋዜጣዊ መግለጫ በተሰጠበት ወቅት ተገልጿል ማለት ነው። ያው ወቅቱ የትምህርት ዘመን እንደመሆኑ መጠን ያው ልጆቻችን የምናስገባበት ትምህርት ቤት በደንብ አድርገን መለየት ያስፈልገናል ማለት ነው።
ይሄ ደግሞ ለወላጆችም ለተማሪዎችም ይሄንን ቪዲዮ ለምታዩት በሙሉ ያው ለቤተሰቦቻችሁ ሼር በማድረግ ይሄንን ኢንፎርሜሽን ማጋራት ይቻላል ማለት ነው። ምክንያቱም ያው አመት ሙሉ አንድ ሰው ተምሮ ነገር ግን ያ የተማረበት ትምህርት ቤት ፍቃድ የለውም ሲባል የሚሰማንን ስሜት እንግዲህ ያው መገመት ነው። ምክንያቱም ወላጅ ለዛ ትምህርት ቤት በጣም ብዙ ገንዘብ ከፍሏል፣ ልጆቹን ደግሞ ጥሩ እውቀት ያገኛሉ ብሎ ልኳል። ነገር ግን ይሄ ሁሉ የሆነው ያለ ፍቃድ ነው ማለት ነው። ፍቃድ ከሌለው ደግሞ ልጆቹ መማራቸው አለመማራቸው መንግስት አያውቀውም ማለት ነው። መንግስት አላውቀው ማለት ደግሞ ልጆቹ ካሉበት የክፍል ደረጃ ወደ ቀጣይ ክፍል ደረጃ ሌላ ቦታ እንማር እንኳን ቢሉ ያ ፍቃድ የላቸው ማለት ነው። ምክንያቱም ትምህርት ቤቱ የተቋቋሙ በህገ ወጥ ስለሆነ ማለት ነው። ያን ህገ ወጥነቱን ለመከላከል ሁሉም ወላጅ ልጁን የሚያስመዘግብበትን ቦታ በደንብ አድርጎ ማጥናት፣ በደንብ አድርጎ ማየት ያስፈልጋል ማለት ነው። ምክንያቱም ያው ቅድም እንደነገርኳችሁ ነው በስርዓት በመንግስት ፖሊሲ መሰረት የማይመራ ትምህርት ቤት ከሆነ ጭራሽ አያስፈልግም። ምክንያቱም መንግስት ለዚች ሀገር ያስፈልጋታል ብሎ ያሰባቸውን ካሪኩለሞች አዘጋጅቶ የሚያቀርብ ተቋም ነው። ያን ተቋም ደግሞ ፍቃድ ካልሰጠ ደግሞ ኢትዮጵያ ላይ ኦፕሬት ወይም አዲስ አበባ ላይ ኦፕሬት ማድረግ አይችልም ማለት። ኦፕሬት አላደረግም ማለት ተማሪዎችን ተቀብሎ ማስተማር ፍቃድ የለውም ማለት ነው። ያ ማለት ይሄ ደግሞ የሚጠቅመው ለማን ነው? ለወላጆች ነው። ስለዚህ ወላጆች ልጆቻችሁ የት እንደሚማሩ ምን እንደሚማሩ በደንብ አድርጋችሁ ማየት ያስፈልጋል ማለት ነው። በተለይ አሁን የጠቀስናቸው ወደ 8 ትምህርት ቤቶች ወደ 11 ትምህርት ቤቶች አሉ። አብዛኞቹ ያው ቦሌ ክፍለ ከተማ ናቸው። አብዛኞቻችን ልጆቻችን ስፔሻሊ ይሄ ኪንደር ጋርተን ወይም ኬጂ የሚባሉ ትምህርት ቤት ላይ ቀረብ ያለ ቦታ ነው ልጆቻችን የምንልከው። ምክንያቱም ያው ሄደን ቶሎ ለመቀበልን ቶሎ ወደ ትምህርት ቤት ብሎ ማድረስም በጣም ቀረብ ያለ ቦታ ነው የምንመርጠው አብዛኞቻችን። እና መቅረቡን ብቻ ሳይሆን ደግሞ ይሄ ትምህርት ቤት ምን ያክል ሪላያብል ነው ወይም ታማኝ ለሀገሪቱ፣ ለማህበረሰቡ፣ ለልጆችስ ምን ያክል ምን አይነት እውቀት ይሰጣል የሚለው ነገር መጠየቅና ማወቅ ያስፈልጋል ማለት ነው። ምክንያቱም ያው ልጆቻችን ለፍተው ደክሞ ብለው ያገኙት ውጤት ግን ቫሊዩለስ ሲሆን እንደ ቤተሰብ እንደ ፋሚሊ በጣም የሚከብድ ነገር ነው ማለት ነው። በተለይ አዚስ ታይም ላይ በጣም የሚያሳዝን ጊዜ ነው ያለ ነው። ምክንያቱም ያው ሰው የተለያዩ ፎርጅድ ነገሮች ሰውን እያታለለ ትምህርት ቤት የሌለውን አለ እያለ እየመዘገበ ገንዘብ እየበላ ስለሆነ ማለት ነው። ለምሳሌ ሰዎች የተቻለ ልጄ በስም ብቻ በስም ስም ልጄ እኮ የሚማረው እንዲ ቦታ ነው ይላል። ነገር ግን ያ የሚማርበት ልጁ የሚማርበት ፍቃድ የለም። ስፔሻሊ ልጁ ተማረም አልተማረም ፍቃድ ከሌለው ትምህርት ቤቱ ያ ልጅ መማሩ ቫሊዩለስ ነው ማለት ነው። ስለዚህ የምንመርጣቸውን ትምህርት ቤቶች ዋይዝሊ መምረጥ አለብን። ይህንን ቪዲዮችን ከተመቻችሁ ሼር፣ ላይክ፣ ሰብስክራይብ አድርጉልን። ያው ቪዲዮቻችሁ ኮሜንት ካላችሁ ኮሜንት ሴክሽን ለማስቀመጥ ትችላላችሁ። በቀጣይ ቪዲዮች እንግዲህ ተሻለ አቀራረብ እንቀርባለን። ፍሌቨር ቲዩብ